Abbootiin haadholiin keessummoonni uummanni biyya keessaa fi biyya alaa hiriyoonni acee biyya keessaa fi biyya alaa qeerroo fi qarree daa'imman dorgomtoonni badhaasa hacee waggaa lamaffaa irratti kaadhimamtan warri injifattan tamsaasa kallattiin nu hordoftan hundi keessan guyyaa har'aa akka walgeenyuuf kan bidiruu fi oodaa nuuf ta'e abbaa warraa koo abbaa ijoollee koo goota jaalalaa amanamaa qulqulluu abbaa dhugaa fakkeessuu fi fakkaachuu hin dandeenyeen goota ija barbadaa Hacaaluu Hundeessaatiin baga guyyaa kana geenye baga nagaan dhuftaniin jedha. የአጼ ፋውንዴሽን የመጀመሪያ አመቱ ላይ እንደመመስረቱ መሰረት ሁለተኛ አመቱ ላይ አዋርድ አዘጋጅተን ነበር። ከሱ ቀጥለን ብዙ ፕሮግራሞችን ስላሉን ከዛ ውስጥ አዋርዱን ይወሰድነው አርት አጼ የአርት ሰው በመሆኑ አርት ውስጥ ያሉትን ሰዎችም የማበረታታት ግዴታ ስላለብን ግዴታም ውዴታም አለብን በነገራችን ላይ ለምንድነው እሱ ያለፈበት ይወስ ስለሆነ ገደቶ ጋለቶቢ ያ እኔ ተወለድኩት ያው አምቦ ነው ተወለድኩኝ እንጂ አላደኩም እኔ የገጠር ልጅ ነኝ ገጠር ያደኩኝ ልጅ ነኝ ማለት ነው አያቶቼ ጋር ነው ያደኩት እኔ 35 ኪሎ ሜትር ይሆናል ግንጪ ነው የሚባለው ከግንጪም ደግሞ የተወሰነ ራቅ ይላል ጋጂ ጫንጮ የሚባል ነው ያደኩት እኔ የአባቴ እናት ጋር ማለት ነው ያው እንግዲህ ታድጋለሽ አድገሽ ለትምርት ስደሽ ያው ትምርት ተማሪያለሽ እስከ 6 እዛ ነው የተማርኩት እዚሁ ያደኩበት ገጠር ማለት ነው ከዛ በኋላ ነው ወደ 7 ሳልፍ ነው ወደ አምቦ የገባሁት ከዛ ያው ትምርት ቀጠልኩኝ እንዳጋጣሚ እንግዲህ የገጠር ልጅ በመሆኔ የመጀመሪያ ስመጣ አጨኝ ያየሁት እኔ ለምዝገባ ነበር ወደ አምቦ የሄድኩት 90 ዓ.ም መጨረሻ አካባቢ ማለትና እና ተመዝግቤ በማግስቱ እንቁጣጣሽ ስለነበረ ወይ ደግሞ አዲስ አመት ስለነበረ ወደ አያቴ መመለስ ነበረብኝ እንዳጋጣሚ እናቴ እሱን ይዛ በር ላይ ቆማ እሱ ያለቀስ ነበረ እናቴ የኔ እናት የወንድሜ ጓደኛ ነበረ የታላቅ ወንድሜ ማለት ነው እና ልክ ባየሁት ቁጥር በጣም ነው የደነገጥኩት አላቀውም አይቼው አላቀም እና በጣም የሚያሳዝን ልጅ ነው የሆነ ጩጬ ነገር ነው አሁን ሚልኪን በተያት የሱ አይነት እንትን ያላት የሱ አይነት ሁለተኛ ልጃችን በጣም ከሲታነት ያው ቀደም እንደነገርኩሽ ዘፈኑ ላይ ድሮ ዘፈኑ ላይ ስታይ በጣም ከሲታነውና ልክ ሳይው ልብ እንዲ ስንጥቀን ያለው ሰው አላቆም እኔም ገባሁኝና በር ላይ ቆም ያለቀስኩ ማለት ነው በማግስቱ ገባሁኝ ወደ አገር ቤት ጭንቅላቴ ውስጥ የነበረው እኔ መቼ አንደኛ አያቴን ትቻት እንዴት ገባለው የሚለው ነገር አለ ሁለተኛ ደግሞ እሱን የማየት ፍላጎት ነበረኝ ማለት ነው ሶ ወደ ትምርት ቤት ከዛ ተመለስኩኝ ትምርቴን ጀመርኩኝ በየቀኑ አየዋለሁ ማለት ነው የሱ ቤትና የኛ ቤት መንገድ ላይ ነው የኛም ቤት አልፎ ነው እሱ የሚገባው ወደ እነሱ ቤት ማለት ነው እና በጣም ያነጅባል አይገልጸውም በጣም በዛ ቅጥነቱ በጣም በቃ የሆነ ጅንን ነገር ነው ገባሽ በጣም የሚኮራ ልጅ ነው እና ባየሁት ቁጥር ነው መደነግጠው መንገድ ላይ ሲያናግረኝ እንዴ ለምንድን ነው ተናግረኝ ብዬ ሰደበውና ለምን ሰደብኩት ብዬ ማለክሰበት ታይም ነበር ማለት ነው ያው እንግዲህ እንደዚህ ይላል ወታደር ቤት ሊሄድ ይመዘገባል ተመዘገበ ተብሎ ሲነገረኝ ኦሬዲ እኔ ደብዳቤ ጻፍኩለት ማለት ነው ከዛ በኋላ በደብዳቤ መገናኘት ጀመርን ማለት ነው ወንዳጋጣሚ በጣም ትንሽ 46 ኪሎ አይ ቲንክ የሞላው ራሱ የፋዘርን ጫማ አድርጎ ካፖርት አድርጎ ካፖርት ውስጥ ባትሪ ዲንግ አድርጎ ምናምን 46 ኪሎ ራሱ የሞላው ማለት ነው ታላቅ ወንድሙ ነበር ሀብታሙ ይባላል እንዴት ይሄን ትንሽ ልጅ ተስተላላችሁ ምናምን አለና ወደ ማታ አካባቢ ወደ 4 ሰዓት ይመስለኛል ይዘውት ገቡ ማለት ነው ኢቭን እስከ 9 ሰዓት አልተኛውም ነበር እኔ ያኔ ገባ ሲሉኝ እውነት አልመሰለኝም በዛው ደብዳቤ ሰጠሁት አንድ ጓደኛዬ ነበረች አብረን እናጠና ኢቭን በማጠናበት ሰዓት እኔ ማጠና መስላል እንጂ እሱ ፎቶዎች ነበሩ የሚመጣው ማለት ነው እና ፋዘር በጣም በቃ ልጅ እቺናት ጎበዝ ተማሪ እቺናት ይላል ማለት ነው እና ወንድሜ ደግሞ ምን ይለዋል እስቲ እናያለን እንግዲህ ጎበዝ ተማሪ ማን እንደሆነ ይለው ነበር እኔ ማጠና መስላለሁ ግን የሱ ፎቶ ነው የሚመጣው እኔ ደፍተሬን ከፍቼ በመቀበል ተበሳ
ያሳዝናል የሆነ በቃ የሚያሳዝን ነገር ነው ትንሽነቱ የሆነ ቀጫጫነቱ እና ደግሞ የሆነ እንዴት ይገል የሆነ ወንዳውንድነትም አለው ግን ይነጥራል ሲሄድ አካሄዱ ለየት ያለ ነው እግዚአብሔር አገናኘን ኦሬዲ እሱ ብየሻለው በሚያናገረኝ ሰዓት ለምን እንደነ የተናገረው ወይ ቤተክርስቲያን ሄዳለሁ ከቤተክርስቲያን ስመጣ እኔ ቆንጆ ስለ ሄድ ከዚህ ቆንጆ ሆን ይድና ፈልግለዋለሁ ከዛ ገብቼ ለምን ሰደብኩት ብዬ ነው እንግዲህ ወጥቼ ራሴ ማለክሰው እና እየዘፈነ ነው የሚሄደው የጓደኛው ቤት ደግሞ ከኛ ቤት አለፈ ብሎ ነው ማሙሽ ይባላል እዛ ሲሄድ እጁን ኪስ ውስጥ ይከትና ያፏጨ ወይ እየዘፈነ ይሄዳል ስራ እየሰራው እንኳን ቢሆን ተነስቼ ነው ማየው ምክንያቱም በዛ አለፈም አላለፈም በሚያልፈበት ሰዓት ሳላየው እንትናልም ባየሁት ቁጥር ግን ደረገት ነበር እና ኦሬዲ እስከ 3 አመት ነው በደብዳቤ ነበር እንገናኘን እንጂ እንዲህ ባካል ተቀራርበን አንነጋገር እንደዛ ያን ያው በደብዳቤ የተገናኘን የገጠር ነው እገባለሁ ማለት ነው 8 ያ ክፍል እየተማርኩኝ ነፋዘር ገጠር ይገባሉ ለመስቀል እና 8 ያ ክፍል እየተማርኩ ያው ሚኒስትሪ ያልነበረም 8ኛ እነሱ የሚፈልጉት ዮብዳርን ነው መጠሙ እንግዲህ ከኔ ጋር ሄዱ ነፋዘር ሄደዋል እኔ ውጤቴን አውቄ ወደ ሀገር ቤት ልገባ ነው ቀረሁኝ ማለት ነው በመቀርበት ሰዓት እሱና ማሙሽ አብረው መጡ ከኔ ጋር ጨሪ ነበር መማረው እነሱ የሚጠብቁት ዮብዳርን ነው ዮብዳር ደግሞ የሰፈር ስሜ ነው ፋንቱ ብዙ አይታወቅም ስሜ ዮብዳር ነው ዮብዳር አያቴን ያወጣልኝ ፋንቱም አያቴናት ያወጣችልኝ እና ዮብዳርን ነው የሚጠብቁት ዮብዳር ደርሶ ብለው ነው የሚጠብቁት ቢጠራ ዮብዳር የሚባል ስም የለም ከዛ መጣውኝና ነው እንዲልኳቸው እንዴ መጣ እንግዲህ ያኔ አሁን መቀራረብ ጀመርን ልጁ መሐላችን ስላለ እናን ኑን ይርስላቸው ስምሽ ማይ ተጠራሉ እንዴ ተጠርቷል እኮ አልኳቸው ዮብዳር የሚባል ስም አልተጠራም ወደክሽ እንዲያለኝ ማለት ነው ከዛ አይ አልወደኩም ስሜ እኮ ፋንቱ ነው አልኩት ማለት ነው ምን ማለት ነው እዚህ የትምርት ቤት ስም ፋንቱ ነው አልኩት እና አለፍ ወደክስ ሲለኝ አይ አልፍ ያለው አልኩት ከዛስ ከመናሪያ ሸኝኝና እኔም ወደ ገጠር ሄድኩኝ እሱም ገባ ማለት ነው ወደ ቤቱ ከዛ በኋላ አልፈን ከማሙሽ ጋር በጣም ጓደኛሞች ስለነበሩ እንገናኛለን ማታ ማታ ደግሞ ክራር ይጫወታል ጓደኛው ቤት ዳኛው ሩሙ ይባላል እዛ ቁጭ ብሎ ክራር ይጫወት ነበር እና ክራር ተጫውቶ ሲጨርስ ወደ 3 ሰዓት ወይ 4 ሰዓት ነው የሚገባው ቤተሰብ እንዳይቆጣኝ ውሃጂ በር ላይ ቀመጣለሁ እንዳጋጣሚ እነሷን በኋላ ነው የሚሰሩት ሁለቱ ማታ አዳር የሚገቡ ከሆነ ደስተኛ አልችልም ምክንያቱም እንደፈለኩኝ ቁጭ ብዬ ነው የምጠብቀው አዳር ማይሆኑ ከሆነ ግን ቤት እነሱ ካሉ እግሬን ለመታጠብ ውጭ ይቀመጥና እሱ ሲያልፍ ቤታችን ብዙም ስለማይራራቅ እስከ ቤቱ ድረስ ባይኔ ሸኘዋለሁ እሱም ደግሞ በዛ በኩል ሲያልፍ አይ አልዞርም ይልና ማለት ነው ሳይወድ በግዱ እንዲዞሮ የኛን ቤት አይቶ ያልፋል ልክ እሱ አይቶ ሲያልፍ እኔ ወጥቼ በር ላይ እሱ ደግሞ ልክ ወደ ቤቱ እስኪገባ ድረስ ቆም ይጠብቀዋል አየዋለሁ ማለት ነው እሱ ሲገባ ገብቼ ተኛለሁ ከዛ በኋላ ነው ከ8ኛ ክፍል በኋላ ወደ 9 ሳልፍ 9ኛ ክፍል አንድ ትምህርት ቤት ገባ ማለት ነው ሃይስኩል በዛ እኔ ከክላስ አልወጣም ጓደኞቹን እያመጣ በረፍት ሰዓት ያስተዋውቀኝ ነበር ከዛ ብዙ ሰው አያውቅም እኔ ከክላስ አልወጣም ግን እሱ በረፍት ሰዓት ጓደኞቹን እያመጣ ያስተዋውቀኛል ምንም እንዳልተፈጠረ ነገር ነው በቃ እንደው የፍቅር ቃላቶቹ እሱ ራሱ ፍቅር ነው ሲጀመር እንዲሁ ስታዩ ራሱ ፍቅር ነው ባይገልጸው ራሱ ግን እሱ ብዙ የሚገልጻቸው ነገር አለ በብዛት ያው እኔ ኬና ነው ምሎ ለምንድነው የኔ ልጅ ስጦታ ነው እሱ ምክንያቱም ገና እንዳየሁት ነው የደነገጥኩት እንግዲህ መጀመሪያ ብየሻለሁ ሰው እግዚአብሔር የሰጠኝ ስጦታዬ ነው ያንንም አሁንም ወደፊትም ማለት ነው እሱ ለኔ እና እሱ ኪያ ነው የሚለው የኔ ቆንጆ ይለኛል የኔ እናት ይለኛል እኔም ብዙ ጊዜ ያው የኔ አባት ምናምን የሚባሉ ነገሮች አሉ ግን ልጆች ካፈራን ወዲህ ያው ወቢ አባቢቲ ስትለው ወደ አባቢቲ ገባን እማሚቲ ነው የምትለኝ እኔን እማሚቲ መባባል ጀመረን እንጂ መጀመሪያ ላይ እሱም ፋንቱ ብሎ አይጠራኝም የኔ ውድ ወይ ደግሞ የኔ ሆድ ምናምን እያለ ነው የሚጠራኝ ከዛ ኪዩ ነው የሚለው በብዛት ኪዩ ነው ብሎ የሚጠራኝ እኔም ኬና ነው ምለው አጫሉ የሚለውን ስም አንጠቀምም አሁን ነው መጠቀም የጀመርኩት ራሴ ማለት ሲጀመር ሙዚቃ ምን ነበረ እንትን ምን አይወርስም ነበረ ምለው መንግስተ ሰማያትን አይወርስም እንዳዘፍን እለው ነበረ እኔ ቤተ ክርስቲያን ነው እንግዲህ የምከታተለው እሱ ዘፋኝ መንግስተ ሰማያትን አይወርስም ከዛ እንደዚህ ሲለው ተይኝ እባክሽ ይላል እኔ ይኸውልሽ መንግስተ ሰማያት እንኳን ባልገባ የሲኦል መቀርቀሪያ እንኳን ያረጋኛል ክርስቶስ ይለኝ ነበር ማለት ነው
بيمولا مكركريام كان يارغنيال يلهنيال معناتنو مجمريا اندزالو نبره لك كاستيتون كاوطاودي بقى معنات اقومكني نيم لزفن يالون تناقالو بلجنتو نو انغدي زفن يجمرو سو ዋሽንግተን ምናፋ ነበር ኪቦርድ ጫውታል ብዙ የመሳሪያ ሙዚቃዎችን ደሞ ይጫውታልና እንደዛ ስለም አንድ አንዴ ታይባክሽ ይለኛል ደሞ እግዚአብሔር እኮ እንጀራዬ ምላሴ ላድርጎልኝ ታዲያ እንደዚህ ካደረገኝ እኔ ምን ላድርግ ከፈለገ እዛ መቀርቀሪያ ያድርገኝ ይለኛል ማለት ነው ገና ያ መገን ተገናኝተን ያው 9ኛ ክፍል ነው የተገናኘን ለመጀመሪያ ጊዜ ፎቶ የተነሳ ነው 10ኛ ክፍል ነው እኔ ከክላስ አልወጣም ብዬሻለሁ 9ኛ ክፍል እሚሄደውም ከሌሎች ጓደኞቼ ጋር ነው እንጂ ከሱ ጋር ሊድም ነበር ግን ምን ገናኘው በእረፍት ሰዓት 15 ደቂቃ ነው ያለችን ያቺን 15 ደቂቃ በጉጉት ነው የምጠብቀው ነው ከዛ በተረፈ ያው ሰፈር በሚገባበት ሰዓት ነው ማየው እንጂ እንዲቀርበው እንትን አለልም ይመጣል 15 ደቂቃውን ራሱ ጓደኞቹን ይዞ ይመጣና ያስተዋውቀኝና ይሄዳል 10ኛ ክፍል ስንገባ ነው እንዲመቀራረብ የሚጀምር ነው ፎቶ ራሱ ለመጀመሪያ ጊዜ ተነሳ ነው በ4ኛ አመታችን እንደዛ አካባቢ አይደለም እዛ ትምርት ቤት ውስጥ የሆነ ጓደኛው ነበር ፎቶም ያነሳና እሱን ያነሳን ለመጀመሪያ ጊዜ ከዛ በኋላ ነው እንግዲህ እንደውም አብረን ተቀራርበን አብረን መሄድ ስንጀምር ምናምን ነገር እኛ ከ 0601 ቤት ሰርተን ገባን ማለት ነው ከዛ ግንቦት አካባቢ ይገባልና ሰኔ አካባቢ ሱታሰረ ነው በዛን ሰዓት እኛ ራሳችን በጣም ነው የምንጫወተው ከሱ ጋር የሆነ ጓደኛችን አለ መንግስቱም ይባል ሜዳ ላይ ሁላ ጫማዬን እንትን እያደረገ ነው የምንጫወት ነበር ማለት ነው በጫማዬ እንደኳስ እያደረገ እና ወንድም ይራሱ ይቆጣይ ነበር በቃ ለምንድነው እንደዚህ እንትን ምናምን ነገር ይለኛል ማለት ነው እኔ መስሚያ የለኝም ምክንያቱም በቃ አንዴ እሱን እና እሱን ነው የማስበው ኢቭን ትምርት ራሱ ባለማር ደስ ይለኝ ነበር ምክንያቱም እሱን እና እሱን ቁጭ ብዬ ባየው የሚል ነው ውስጥ ያለው እንዲለየኛል አልፈልግም እና ያኔ ሸኝቶኝ እንዲ ዞሬ ሳየው ከመቼው ካጠገቤ እንደተሰለበ ነው ያጣሁት ቅዳሜ ቀን ነው እና ደብዳቤ ጽፎ ላከልኝ አልመጣም እንዳጠብቂኝ ብሎኝ ማለት አጠብቀዋለሁ እኔ ደግሞ ትምርት ቤት ስንሄድ እና ለምንድን ነው ስል አይ ምን ብሎኛል ከዛ በፊት የሆነ ስራ አለኝ ስራ ሄጄ ይሰራለኝ ወደ ባኮ አካባቢ ብሎኝ ነበር እዛ ስለሚሄድ እንዳጠብቂኝ ብሎኛል እሱ ሰኞ ቀኑን እኔ ትምርት ቤት ሄድኩኝና ስመለስ መሲ የምትባል እህት ባለችው እነሱ ቤት ነው ብዙ ጊዜ ምን ገናኘው ስልክ ደወልኩኝ ስደውል ይመጣል ነው ያለችው ከዛ ደብተሬን ቤት ወውሬ ነው ሮጬ ተሻገርኩት በጠብቅ አይመጣም ደምን ሆኖ ነው ለምን አይመጣም ስል የሆነች የነሱ ዘመን ነበረች ጠራችኝ ነው ደግሞ አጮ ይኩታስሯል አለችኝ ማለት ነው መታሰር ለኔ ምንም አላቅም ምን መታሰር ምን እንደሆነ ለምንድን ነው ስላት አይ በቃ ታስሯል አይመጣም ታዲያ ነው ያልኳት አይመጣም ማለት ከዛ አለቀስኩኝና እኔ ወደ ቤት ገባሁኝ በማግስቱ የሚወጣ ነገር ነበር ይመስለኝ ጀስት 5 አመት ሙሉ ሲቀመጥኔ ዛሬ ለኔ ነገ ሲነጋ አጫሉ የሚወጣ ነገር ነው ይመስለኝ እንጂ ያን ሁሉ አመት ይታሰር 5 አመት ከርቸሌ ዛውን ቦከርቸሌ ላይ ታስሮ ጓደኞቹም ነበሩ ምንም ፍርድም ሳይፈረድባቸው ምንም ሳይሉ ማለት ነው እና ከፋዘር ጋር ተጣላን በአጋጣሚ እንደውም እሱ ምንድነው አጫሉኞች ነው እናም ብለሽ ጠይቀኝ ጓደኛዬ ነው አልኩት ማለት ነው ከዛ እንዴት ሲለኝ እንዴ ጓደኛዬ ነው አልኩት እኔ በነገራችን ላይ እንትን አላቀም የሆነ ወደዚህ ብለሽ መሸወድ ምናምን ነገር የሰፈሬ ልጅ ነው አልኩት መልሼ ደግሞ ማለት ነው አንድ ጓደኛችን አለ ምንሽ ነው ብዬ ነው ጠየቅኩሽ ይለኝ እንዴ ጓደኛዬ ነው ብዬ ከሱ ጋር መሆን አትችይም ማለት እና ከኔ ከሱ ምረጭ ሲለኝ እሱን አልኩት ማለት ነው ከዛ ፋዘር ሲመጣኝ ያው ምንም በዛ ሰዓት ምንም እንትን አላለም የሱ እንደዛ ማድረግ የባሰ ምን አደረገኝ አጨቶሎ ቢውጣና ብንጠፋ ምናምን ነገር ነው ማለት ከዛ በፊት ግን ምን ያደርጋል አብረን በመንሄድበት ሰዓት 10ኛ ክፍል ስንገባ መንገድ ላይ አብረን ነበርና ፋዘር ያይናል ዛሬ እንዳትሄጂ ከኔ ጋር ይለኛል ያና ምን አገባኝ ለዋለ ማለት ነው ይቆጣናል ይለኛል ማለት ነው ራሱ ባክሱ የለም ዘን እንዲ ዞር ብዬ እንተሰል ፋዘር ነው ከጉኔ ማያዋጭ የሚጋ የለም የሆነ የሚነግረው ነገር አለ ይሁን እኔ አላቀም በዛን ሰዓት ራሱ ይጠራጠራል በጣም ኢቭን እንደዚህ ካንቺ ጋር ይሄዳ እንደዚህ ነው የሚያዩ
እየዞረ ማለት ነው እና የሆነ የሚነግረው ነገር ያለ ይመስለኛል ልክ ፋዘር ሲቆጣኝ እነግረዋለሁ ለሱ እንኳና ላንቺ ብሎ እኮ ነው ልጅ ስለሆንሽ ነው ልጅ ባቶኚ እንዲኮ አይቆጣሽ ማንቺ እኮ እኔና አንቺ ደና ደረጃ ላይ ስንደርስ እኮ ዞር ብሎ አይሆንም ቤተሰብ ቤተሰብ ስለሚወድሽ ነው ይለኛል ማለት ነው ስለዚህ ከተናገረኝ ማለሱ አይደለም ያግዘው ብዬ ደምስ ዛሬ ተናገረሽ ካለኝ አልተናገረኝም ብለዋለሁ ማለት ነው ግን አልቅሼ ነው መውጣው ከቤት ከሱ ጋር ለመሄድ ማለት ነው ተናግሮሻል ሲለኝ አይ አልተናገረኝም ብለዋለሁ ምክንያቱም ምን ልለው ነበር እንትፋለዋለሁ እኔ ከቤት ሲናገረኝ ማለት ነው ፋዘር አላቀም ማቆ ነገር የለም ግን መጥፋት የሚል ነገር አለ ጭንቅላት ይወስድ ተማሪ ነን ይያልኩሽ ከዛ ምን ይለኛል ኪዩ እኔ ነው የምትበዩ አንቺ ነው የምበላው ይለኝ ነበር በጣም እና እንደዛ ሲለኝ ለምንድን ነው እንደዛ ሚለኝ ለነሱ አግዙ አይደል እንደዛ ሚለኝ ይላል ከዛ ምን ማረግ ጀመርኩኝ በቃ ዝም ብዬ ምንም እንዳልተፈጠረ እሱ ግን ያቅ ነበር ኪዩ እኮ እነሱ እኮ ስለሚወድሽ ነው እኛ ጥሩ ደረጃ ከደረስን እግዚአብሔር ምስክር ነው አይናገሩም ይለኝ ነበር ማለት ነው እኔ በዛ ሰዓት አይታየኝም ይሄ ነገር እና በሚታሰርበት ሰዓት የሚታየኝ በቃ እሱ ወጥቶ ከቤተሰብ ተላቅቄ ምናምን ከሱ ጋር መጥፋት ነበር የሚያምረኝም ጭንቅላቴ ውስጥ የነበረው ትዳሩ የተመሰረተው እንግዲህ እሱ ተፈታ በሚፈታበት ሰዓት ኡርጂያዳማ ገባና እየሰራ ያለ እዛ ካለው እንትን ሐላፊ ጋር ሊስማማ አልቻለም አጬ በፍቅር ከመጣሽበት ለምን ስጋውን ቆርጠሻት በይ በእውነትና በፍቅር ከመጣሽበት መሬት ነውስ እቺ መሬት ተከመኛ ትልሽ ማለት እንደፈለገች ለዋላ ያያልን ታባላናለች መጨረሻ ላይ ትበላናለች አይደለ እንደዛ ነው አጬ ግን መሬት ነው በቃ ምንም የማይቆረቆሮ ነገር በፍቅር ከመጣሽበት ግን በል ከመጣሽበት ምንም ቢሆን አያስነካሽም ራሱን ማያስነካም ሞር ደሙ ለሰዎች ነው እንትን የሚለው ሰዎች ለምን ተነኩ ብሎ ነው የሚያግዘው ደግሞ አንቺ ስትጎጂ ማየት አይፈልግም ራሱ ቢጎዳ ይሻላል እና እዛ ያለው ሰውዬ ምን ያደርጋል እዛ የነበሩትን ሰዎች በጣም ይናገራቸዋል ትትልቆች ናቸው ይለኛል ለልጆች አባት ናቸው ይለኛል መሳሪያ ተጫዋቾች እና ከፍ ዝቅ አርጎ ነው የሚናገራቸዋል እና በዛ ሰዓት በጣም ነው ምናደደው ለምንድነው እንደዚህ የምታደርገው ብዬ እናገራለሁ ከዛ አፍላፊ እኔን ተናገረኝ እና በመሃል ተጣላን ኦሬዲ ሰዎች ጋላገሉንና እነሱ ሳለ ልጆች ስላላቸው ለልጆቻቸው ሲሉ ነው ከፍ ዝቅ የሚደረጉት እኔ ስለምንድን ነው ብሎ እሱ እንዳጋጣሚ ወጣ ያ ሰውዬ ሞተ በነገራችን ላይ ሰው ላይ ክፉ ስትሆኚ ክፋትሽ ራሱ ነው የሚጠልሽ እና ያ ሰውዬ ሞተ እሱም ተወና 11ኛ ክፍል ነበር የታሰረው 11ኛ ክፍል ተመልሶ ተማረ ካምቦ አዲስ አበባ እየተመላለሰ ሰኝ ሞት ይሰራ ማለት ነው በዚህን ሁሉ ሰዓት አባቴ የሚያቀው ነገር የለም አሁንም ማለት ነው ግን ማዘር ታቃለች በሚታሰርበት ሰዓት እንኳን ሂጅና ጠይቂት ላይ ነበር ፋዘር ቤት ካለ ማለት ነው ግን ቶሎ ነው ይባላል እና አንድ ወንድም ያለ ፋሲል የሚባል እሱን አስፈቅጄ ነው እሱ ጋር መሄድ የነበረው ሁለቱ ወንድሞቼን አሳምጾብኛል ፋዘር ስትሄድ እንኳን ንገሪኝ ብሎ ማለት ነው ከዛ በኋላ እንግዲህ ያው ሰኝ ሞቲና ወጣና እኔም ስራ ነርሲንግ ማር ነበር ስራ ያስኩኝ ወደ ሰዩ ምናምን ነው የሄድኩት ሰዩ በኬስር ባል ይባል ማለት ነው እዛ ከመሄዴ በፊት ምን ሆነ አጪ ተዝሚልሽ ሆነ 2001 ላይ ተገልብጦ ነበር ልክ ሰኝ ሞቲና አጥቶ ከጅማ ወደ ለቀምፈ በሚሄድበት ሰዓት መኪና ተገልብጦበት ነበር ከመገልበጡ በፊት ምን ብየዋለሁ እኔ ሽማግሌ ላካልኩት ወይ ደግሞ ወረቀት ላካልኩት እንዴ ኪዩን ያልከም ማለት ለምን ስለው ምንም የለኝም ምንም የለንም ማለት አቃለ ምንም እንደሌለን አልኩት ግን እኔ ነፃነት እየፈልጋለሁ አልኩት ማለት ነው እንግዲያውም በመፈልግበት ሰዓት አንተ ጋር መጥቼ ከዛ እንድመለስ እኔ እየተሳቀቁ መምጣት አልፈልግም አልኩት እሱ ጋር በሚሄድበት ሰዓት ምን አደርጋለሁ ወይ ገጠር ሄዳለሁ ብዬ ነው የምሄደው ወይ ደግሞ ፕራክቲስ እንወጣ ነበር በዛን ሰዓት እሱ ጋር ሄዳለሁ ማለት ነው አዲስ አበባ በሚኖርበት ሰዓት በኋላ ላይ ወረቀት ላክ ስለው አልክም አለኝ እግዚአብሔርን ዘንድሮ ማመለክ አለብኝ አልኩት ማለት ነው አሳመንኩት ሰርግ ምናምን ከተባለ ሲባል አይ እኔ ሰርግ አልፈልግም ሲጀምር ራሳችንን ከቻልን በኋላ ወደ ሰርጉ እንሄዳለን ግን አሁን ምንም የለንም ቤተሰብም ይረዳናል ሲጀምር እንደዛም ካሉ እነሱ የራሳቸውን ህይወት ኖሮ አልገባሽ የኔን ህይወት አይኖሩም አልኩት እኔ አስረዳቸዋለሁ አልኩት ማለት ነው ይሄን ተቀበያለሽ ይቀበሉሻል አለኝ እኔ አሳምናቸዋለሁ ግድ የለህም አልኩት ማለት ነው ከዛ ወረቀት ላከ ወረቀት ልኮ በሁለተኛው ዙር ላይ ነው መሰለኝ ሽማግሌ ሁለተኛ ዙር ቤት ሲገባ እሱ ተገለበጠ እስከዛን ድረስ ፋዘር አያቅም ልክ ወረቀቱ ቤት በሚላክበት ሰዓት ጠራኝና ምንድነው ይሄ አለኝ
ከዛ በፊት ምን ብሎኛል ተጣልተናል ብዬሽ ነበር ምንም ቀጥተኛ ነበርኩኝ እና ማዘርናት በውስጥሽ ፍቅርሽን በውስጥሽ ያጅና በቃ ትቻለሁ በይውሱን አለችኝ ማለት ነው እሷ ናት እንግዲህ የሆነ ሸውዶይ ማለፍን ያስተማረችኝ ማለት ነው እሷ እንጂ እኔ ስትሬት በቃ አጄ ጓደኛዬ ነው ብዬ ተጣልተናል ኦሬዲ ከዛ በኋላ ትቻለሁ ብዬው በመቶይ ነው የሚያቀው አጄ 5 አመት ሙሉ ሲታሰርና ዛ በሚኖርበት ሰዓት አያቀም እኔ እንደተውኩ ነው የሚያቀው ከወጣ በኋላ ራሱ አያቀም ለኮረቀቱ ሲላክ ይወዳር አለኛ ቤት አልኩት ነቁጭ ያለኝና ምንድነው ያለኝ ምን ነው አልኩት ይሄ ወረቀት ምንድነው ሲለኝ እንዴት አዲያ ወረቀት ነው አልኩት ማለት ነው ትቻለሁ አላልሽኝም እንዴ አለኝ የሚወዱትን ሰው እንዴት ይተዋሉ አልኩት ማለት ነው በዛ ሰዓት በቃ ተና ምንድነው ሐሳባችሁ አለኝ የኛ ሐሳብ ቤተሰብ እንዲያቀልም ብቻ ነው ፈልገው ሌላ ፕሮሰስ አፈልግም እናንተ ስለው እሺ ቀለበት አድርጓለኝ ማለት ነው እሱን ወደፊት እናስብበታለን አልኩት ፋዘር ከዛ እሱ በመሃል ሲገለበት በጣም ደነገጡ ማለት ነው እኔም ደነገጥኩኝ ምክንያቱም በዛን ሰዓት መኪናው ራሱ ቶታሎስ ነው የተባለችው እነሱ ግን ምንም አልሆኑ ሰው ያለቀኑ ምንም አይሆንም ይላል ፈጣሪ ከዛ በኋላ ወጥቅምት ነው ጥቅምት 16 ነው የተገለበጠው ግንቦት 12ኛ ቀለበት አሰረን ከዛ በኋላ አለቀ ማለት ነው እንግዲህኪያ ያው ልጆች ይናቸው አባታቸው ካለፈ እንግዲህ 3 አመት ይሆናል 3 አመት ያ ስንት አመት ማለት ወብዬ 7 አመቷ ነው ሚልኪ 5 አመቷ ነው ጊፍቶ ደግሞ ያው በሱ እድሜ ነው እሱም ብዙም አላያትም የ34 ቀን እድሜ ነበረው እሷ ከተወለደች በኋላ ማለት ነው ደና ናቸው አድጓል እግዚአብሔር ይመስገን ከእግዚአብሔር እጅ የሚያልቅ ነገር የለም ያው እሱ ጥሎም ቢያልፍም ግን እቺ ምድር የኮንትራት ዓለም ናት ቆሻሻ ዓለም ናት እኛ ብዙ ምንኖርባት ይመስለን ነበር ግን አንኖርባትም አሁን ከዚህ ወጥተን ምን እንደምንሆን እኛ እናቅ ዛሬያችንን ግን ባርኮ ስለሰጠን እግዚአብሔር ይመስገንና ልጆቼ ደና ናቸው በአሁን ሰዓት ጥሩ ደረጃ ላይ ነው ያሉት አባታቸው ልክ እንዳለ ነው ያለው አጭዬ ልክ እንዳለ ነው ያለው እንደዛ ስልሽ እነሱ ውስጥ እሱና ያለው ወብዬ ብታያት ሩሩናት አዛይናት አጽናይናት ወቢናሱ በጣም ይለይ ነበር ሲጀመር እኔ ወቢ ፈራት ነበር ግን ተመልሳይኔ ያጽናኝ ሆነች እሷ ካጽናናችኝ እኔ ለምንድነው ማዝነው እሱ ትቶን ሄደው ብዙ ህዝብ ውስጥ ነው እሱ ግን ብቻውን ነው ሄደው ልጆቹ እሱ ካሰበውና እሱ ካለመው ቦታ ፈጣሪ ነው የሚያደርሳቸው እኔ ባለኝ ጊዜ ባለኝ ሰዓት ለልጆቼ ጊዜ ሰጥቼ እየኖርን ነው ግን ኑሮ ከተባለ ማለት ነው ልልሽ የፈለኩት በቃ እግዚአብሔር ይመስገን ልጆቼ ደና ደረጃ ላይ ነው ያሉት እሱ ናቸው የሱን እንትን አላቸው የሱ ርህሩነት አላቸው የሱን ጀግንነት አላቸው እልህ አላቸው አሁን ላይ ያለው ነው መነግርሽ ወደፊትም የሆነው ደግሞ ዋይኪ ኢፍሱካ አንጂቹ ታንቀቡ ዮጅርቱን አንጂራ ከናና ጅንጅሩ አነጉም ናንቀቡ ዋቶኮሲ ዱኤ ባዱሲ አንሲሊ ራንፈ